የሚበላ እናቶችን የሚበላ እናቶችን የሚገል ህፃናትን የሚገል አውሬ የሆነ መንፈስ አለ። መንግስት መስሪያ ቤት ላይ አለቃነን ባለስልጣነን እያላችሁ ዘረኝነትን የምታራምዱ ወዮላችሁ፣ ተጠንቀቁ ብሏል እግዚአብሔር። ሰላም ጤና ይስጥልኝ ውድ የቤተኛ ቲዩብ ቤተሰቦች፣ እንደምን ቆያችሁ? ይህ ሚዛናዊ በመሆን እውነተኛ መረጃን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ያድርጉት፣ እንዲሁም የደውል ምልክቱን በመጫን የምንለቃቸውን መረጃዎች በትኩስ ያገኙ። እግዚአብሔር በዘመናት መካከል ቃሉን እየላከ ህዝቡን ያጽናናል፣ ከክፋት መንገዳቸውም እንዲመለሱ ይገስጻቸዋል። ለአገራችንም ኢትዮጵያ በባሪያዎቹ በኩል ብዙ የተስፋ ቃልን ሰጥቷል፣ ህዝቡንም አጽናንቷል። የተጻፈው ይፈጸም ዘንድ ግድ ነውና ዓለማችን ላይ ብሎም በኢትዮጵያ አገራችን እየተሰሙ ያሉት ዘግናኝ የሆኑና ልብን የሚሰብሩ ዜናዎች የጌታን መምጣት የመጨረሻው ዘመን መድረሱን እግዚአብሔር በባሪያዎቹ በቃሉ የተናገረው ትንቢት እየተፈጸመ እንዳለ ያሳየናል። ዛሬም እግዚአብሔር ለኢትዮጵያ ድምፁን ከማሰማት አልተቆጠበም። በዚህ ዘመን ቀብቶ ለሕዝቡ ያስነሳው የእግዚአብሔር ሰው ነቢይ ዳዊት ሽፈራው እነሆ በአዲስ አበባ ከፍተኛ የደም መፋሰስ ይሆናል፣ በመንግሥት መስሪያ ቤት ሆናችሁ ዘረኝነትንና ሃይማኖተኝነትን የምታራግቡ ሰዎች ዋ ተመለሱ ይላል እግዚአብሔር በማለት ሕዝቡ ወደ አምላኩ በንስሐ እንዲመለስ የተቀበለውን መልእክት እንዲህ አስተላልፏል። ሻሎም ቅዱሳን፣ አባቴ ብሩካን በያላችሁበት ሰላሙ ይብዛላችሁ። እኔ ወንድማችሁ ፕሮፌት ዳዊት ነኝ። በድጋሚ ነው የገባሁት። ኔትወርክ ስላስጨነቀን ወይም ስላስቸገረን ነው። ጌታ ኢየሱስ መልካም ነው። ዛሬ ቅዱሳን የምደውሉ ሰዎች ወይም ለጸሎት አይደለም የመጣሁት፣ እግዚአብሔርን ድምፅ ልናገር የመጣሁት እና እንድትሰሙኝ በትህትና ጠይቃችኋለሁ። ጌታ ኢየሱስ መልካም ነው። እግዚአብሔር በውስጤ ስለ ሀገራችን ኢትዮጵያ ያስቀመጠው ነገር አለ። ከፊት ለፊታችን አሁን ባሉት ከፊት ለፊት ያሉት በሁለት ወር ውስጥ በአንድ ወር ውስጥ የሚሆን ነገር እና አለ። ያንን ነገር እንዳይሆን ኢትዮጵያ ውስጥ እንዳይሆን ያ ነገር በጣም በብዛት እንዳይከሰት ጦርነት እንዳይሆን መበለቶችን ዳደጎችን እናቶችን ህፃናትን ሊበላ የተዘጋጀ አውሬ አለ። በምድሪቷ ላይ ደም ሊያፈስ የተዘጋጀ አውሬ አለ። እባካችሁ ንቁ። የምንነቃበት ሰዓት፣ ወደ እግዚአብሔር የምንከማችበት ሰዓት ነው። መጽሐፍ ቅዱስ በስሜ የተጠሩት ህዝቦቼ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ይሰማለሁ፣ ኃጢአታቸውንም ይቅራለሁ፣ ምድራቸውንም ፈውሳለሁ እያለ እግዚአብሔር ለእኛ ፕሮሚስ ገብቶልናል። እንዲሁ ትንቢተ ሶፋንያስ ላይ እግዚአብሔር ቃል እንደዚህ ይናገር፣ እናንተ እፍርት የሌላችሁ ኃጢአተኞች ወራዳዎች እያለ ይናገር። ኃጢአተኞች ይላል፣ ወደ እኔ የተከማችሁ ኑ፣ የእግዚአብሔር ቁጣ ሳይቀርብ ይላል ኑ፣ ድንገት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል እያለ እግዚአብሔር ይናገራል። ወንድሞችና እህቶች፣ አገራችንን ማትረፍ የምንችለው በዘረኝነት ተከፋፍለን ሳይሆን በህብረት ወደ እግዚአብሔር ተከማችተን ተንበርክከን አገራችንን ማትረፍ እንችላለን። ከፊት ለፊታችን ትውልድን የሚበላ እናቶችን የሚበላ እናቶችን የሚገል ህፃናትን የሚገል አውሬ የሆነ መንፈስ አለ። ይህንን መንፈስ ደግሞ ወደ እግዚአብሔር በመጮህ ነው የምናሸንፈው። ቅዱሳን ከመተቻቸት እርስ በርስ ከመተቻቸት ከመናናቅ በአድመኝነት ቂመኝነትን ይዞ ዘረኝነትን ይዞ ከመከፋፈል ይልቅ በአንድነት ወደ እግዚአብሔር የምንጮህበት ሰዓት ነው። እግዚአብሔር እንደዚህ ብሏል፣ ወደ እኔ ጩሁ ብሏል። ጊዜው አሁን ነው የምትጮሁበት። ለጥቂት ወራት አስጨናቂ ጊዜዎች አሉ። መንግስት ላይ ብቻ ጣት አንቀስር። የአገር ጉዳይ መንግስትን ብቻ ሁላችንንም ያገባናል። ሃይማኖተኞች ከሃይማኖተኝነት ውጡ፣ ወደ ሪል ወደ ሆነው ስነ ልቦናዊ ወደ ሆነው እውነት ወደ ሆነው ወደ እግዚአብሔር አምላክ ወደ ሆነው ወደ እሱ ንጩ እውነትን ይዘን ሃይማኖተኞች፣ እንዲሁም በመንግስት መስሪያ ቤት ላይ የተቀመጣችሁ ሃይማኖትን ሃይማኖት ካባ ለብሳችሁ የሃይማኖትን ስራ የምትከፋፍሉ ሃይማኖትን የምትከፋፍሉ የምታራርቁ በመንግስት መስሪያ ቤት ላይ ሆናችሁ ዘረኝነትን የምትከፋፍሉ ወዮላችሁ። እግዚአብሔር ጻድቅ ፈራጅ ነው፣ ፈርድባችኋል። በመንግስት መስሪያ ቤት ላይ ቁጭ ብላችሁ ቤተክርስቲያንን የሃይማኖትን ተቋማን የምትከፋፍሉ በዘረኝነት የምትከፋፍሉ ወዮላችሁ። እግዚአብሔር ከዚህ አይነት ነገር ጸያፍ ተግባር ራሳችሁን የማታርቁ ከሆነ እግዚአብሔር ፈራጅ ነው። እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ግን አጥብቆ ነፍሱ ይጸየፋል ይላል መጽሐፍ ቅዱስ። ለምን? በወንድማማቾች መካከል ጸብን የሚዘራ
በወንድማማቾች በቃ አገር ላይ ኢትዮጵያ ምድር ላይ ህዝቦቿ ላይ ጠብን የሚዘራ ክፉ መንፈስ በጌታ በኢየሱስም ይወደቀ ይሁን። ጄሳስ ነኝ። አይማኖተኞች ራሳችሁን ከክፋትና ከአመጽ ከተንኮልና ከተረኝነት አርቁ። ወደ እግዚአብሔር ህዝቡ እንዲጮህ አድርጉ። በየትኛውም የሃይማኖት ተቋም ያላችሁ ወዮ የምንልበት አሁን ነው። መንግስት ላይ ብቻ እጅ በመቀጠር አይደለም ነገሩ። ሁላችን ርብርብ ይጠይቃል። የሁላችን ርብርብ ወደ እግዚአብሔር የሚጠይቅ ነገር ነገሩ መንፈሳዊ ነገር ነው። ንዑም መንግስት መስራቤል ላይ አለቃነን ባለስልጣነን ይያላችሁ ዘረኝነትን የምትቃራምዱ ወዮላችሁ። ተጠንቀቁ ብሏል እግዚአብሔር። አገር በገንዘብ ብዛት አትድንም። መጽሐፍ ቅዱስ እግዚአብሔር ከተማን ካልጠበቀ አባቂው በከንቱ ይደክማል ተብሎ። ስለዚህ ሁላችን ወደ እግዚአብሔር የምንጮህበት ሰዓት ነው። ኢትዮጵያ ውስጥ ባለን ክልሎች በደቡብ ክልል አሁን ስፔሻል ደቡብ ምዕራብ ሪጅን ላይ ደቡብ አዲሱ ክልል ወዮ የምንልበት ሰዓት ነው። አዲስ አበባ ውስጥ ወዮ የምንልበት ሰዓት ነው። ወደ እግዚአብሔር የምንጮህበት ነው። እግዚአብሔር ደግሞ መሐሪ እኮ ነው። ይምረናል። ለብዙዎች ማስተዋልን ይሰጣል። ለብዙዎች ማስተዋል ለጦረኞች ማስተዋልን ይሰጣል። ነፍሰ ገዳዮችን ያርቅልናል። ምድራችንን ፈውሳል። አገራችንን ፈውሳል። አገራችንን ይጠብቃል። ሸራ ድርጉት ቅዱሳን እግዚአብሔር በተኛውበት ህዝቦቼ ወደ እኔ ይሰባሰቡ፣ ወደ እኔ ወዮ ብለው ይጩሁ። እኔ ይቅርብ አምላክ ነኝ እመልስላችኋለሁ ይላል እግዚአብሔር። ከዚህ ጦርነት የምናመልጥበት፣ ከዚህ ራብ የምናመልጥበት፣ ከዚህ ችግር የምናመልጥበት፣ እርስ በርስ የምንፈቃቀርበት ጉዳዩና ዋነኛው ነገር ወደ እግዚአብሔር ተከማችተን ስንጮህና ስንጸልይ ብቻ ነው። ቅዱሳን አሁንም ሀገራችን ላይ በጣም ትልቅ ጦርነት አለ። እርስ በርስ መከፋፈል አለ። ዘረኝነት አለ። ይታወቃል። ይሄንን ጉዳይ እንዴት አድርገን ማስቆም እንችላለን? በጸሎት ፌስቡክ ላይ በመዋጋት ዩቲዩብ ላይ በማውራት በመተቸት በመተቻቸት አይደለም፣ ወደ እግዚአብሔር በመጮህ ብቻ ነው። ሁላችን ያገባናል ብለን በሰላም በፍቅር በደስታ በጩኸት ወደ እግዚአብሔር ራሳችንን ስናዋረድ ብቻ ነው። ምንም የሚያስቆፍሰን ነገር የለም። ሞት ሲመጣ ገንዘብ አለው የለውም አይልም። ቤተሰብ አለው የለውም አይልም። ዘር አለው የለውም አይልም። ሞት ሲመጣ ሁሉም ጠራርጎ ያስገባል። መጽሐፍ ቅዱስ እንደሚናገረው ክፉ ሰው እጅ በእጅ ሳይቀጣ አይቀርም ይላል። ክፉ ሰው እጅ በእጅ ሳይቀጣ አይቀርም። ወዮላችሁ ህዝቡ መካከል ላይ መከፋፈልን የምትፈጥሩ፣ አድመኝነትን የምትፈጥሩ፣ ዘረኝነትን የምትፈጥሩ፣ በቤተ ክርስቲያን ላይ እጃችሁን የምትቀስሩ፣ ቤተ ክርስቲያንን ለማፍረስ የምትሮጡ፣ ትውልድ እንዳያድግ ትውልድ እንዳይንቀሳቀስ አገር በሰላም እንዳትሄድ አገር በሰላም በእድገት እንዳትሄድ የምትቀሰቅሱ ሴረኞች፣ ሟርተኞች ወዮላችሁ። ተጠንቀቁ። ዋ ቤተ ክርስቲያንን የምትከፋፍሉ፣ በዘረኝነት የምትከፋፍሉ፣ በቋንቋ የምትከፋፍሉ፣ ዋ ባላችሁ የገንዘብ መጠን፣ ባላችሁ የዘመድ፣ ባላችሁ የዘር ማንዘርነት አትርፉ። የሚያተርፈው ኢየሱስ ክርስቶስ ብቻና ብቻ ነው። ወደ እግዚአብሔር እንጩ፣ ስለ ምድሪቱ እንጩ፣ ስለ ቤተ ክርስቲያን እንጩ። እንደ ሀገር መጸለይ፣ እንደ ቤተ ክርስቲያን መጸለይ፣ እንደ ትውልድ መጸለይ፣ እንደ ራስ እንደ ቤተሰብ መጸለይ አለብን። ወደ እግዚአብሔር በይቅርታ መመለስ አለብን። የእግዚአብሔር ሰው መልእክቱን ሲቀጥልም አሁን ጦርነት አለ፣ ደም መፋሰሱ ይቀጥላል። ነገር ግን መፍትሄው የዘር አርበኛ መሆን አይደለም፣ የፌስቡክ ተዋጊ መሆንም አይደለም። መፍትሄው ወደ እግዚአብሔር መመለስ ነው። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ እንደሚል ቃሉ ማለት ነው። ሁሉም ኢትዮጵያዊ በያለበት ወደ አምላኩ እንዲጮህ በንስሐ እንድንመለስ የቤተኛ ቲዩብም የዛሬ መልእክታችን ነው። ቤተኞች ነን። ቸር ያሰማን።